ታዲያስ አዲስ ተመልሷል። የራይት ላይ ተወለደው ጻን ታሪክ አጭር ነው። ባለፈው ሳምንት ሰሚት አካባቢ ነው የተወለደው። ራይት እንግዲህ እንደሚታወቀው ምጥ ላይ ያሉ ሴቶች ወይም እናቶች የነጻ አገልግሎት እንደሚሰጥ ይታወቃልና በአጋጣሚው ለጥንቃቄም እንዲሆን ነው ሹፌሩ በርግጥ ወደ ጤና ጣቢያ ልሰዳችሁና ጤና ጣቢያ ደግሞ በአምቡላንስ የሚገባውን ክትትል አድርገው ይወስዷቸዋል ብሎ ነበር። አይ ችግር የለም እንደርሳለን የሚከታተለን ሐኪም ጦራይሎች ስላለ ብለው እናትና አባት ልጅ የተወለደው ህፃን ልጅ እናትና አባት ወሰደን አሉት እና ገና እንደተነሱ እዛው መኪና ውስጥ ተወለደ ማለት ነው። ግን በጣም በጥሩ ጤንነት ላይ ነው የሚገኘው በአስደናቂ ሁኔታ። ግን እንደዚህም አይነት ባለሙያ ነበር አይደለም ባለሙያ ለቃውን ባልና ሚስት ሱሉት ስሙ ግን ወንድ ማለት ወንድ ከሆነ ግን ራሱ ራይድ ሐሳብ የመጣው ከኡበር ስለሆነ ኡመር ቢባል ኡመር ነገር ስሜት አለው። ደግሞ አገራዊ ነገር ፈልጉለት አድማጮችም 6321 ላይ ኡመር በነገራችን ላይ ራይድ እንትኑንም ተከራ አርቋል። አሁን ያው ዛስ በሚወለድበት ሰዓት መኪና ላይ የሚሆኑ ነገሮች አሉ አይደል? እሱንም ደግሞ ሙሉ በሙሉ የሚጣጣው በተለየ ኬሚካል ስለሆነ እሱንም ሁሉ ሸፍናል። በጣም መመስገን የሚገባው ነገር ነው። በጣም ይገርማል። ዋው እንግዲህ ታደ አዲስ ልጅ ራይድ መኪና ውስጥ ተወለደ ነው ባሳለፍነው ሳምንት።